ትብብር ባለፈ በፖለቲካዊና ዲፕሎማሲያዊ ጉዳዮች ላይ የቆየ ጠንካራ ግንኙነት ያላቸው ሀገራት ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በአልጀርስ ያደረጉት ጉብኝትም ይህን የሁለትዮሽ ግንኙነት የበለጠ የሚያጠናክር ነው ተብሏል። ጠቅላይ ሚኒስትሩ ከአልጄሪያው ፕሬዚዳንት አብዱል መጂድ ታቡኔ ጋር የተወያዩ ሲሆን የሀገራቱን የሁለትዮሽና አህጉራዊ ትብብር ይበልጥ በሚያጠናክሩ ጉዳዮች ላይ ከመግባባት ደርሷል። በአልጄሪያ የኢትዮጵያ አምባሳደር ነቢያት ጌታቸው እንዳሉት ጠቅላይ ሚኒስትሩና ፕሬዚዳንቱ የሀገራቱን የሁለትዮሽና አህጉራዊ ትብብር ይበልጥ በሚያጠናክሩ ጉዳዮች ላይ ተወያይተው መግባባት ላይ መድረሳቸውን ጠቁመዋል። ኢትዮጵያና አልጄሪያ በኢኮኖሚ ብቻ ሳይሆንም እንደሚታወቀው ጠንካራ የሆነ ፖለቲካዊና ዲፕሎማሲያዊ ግንኙነት ያላቸው ሀገሮች ናቸው። በአፍሪካ ዙሪያ በአፍሪካ ጉዳዮችም በጋራ ለመስራት ይበልጥ ተቀናጅተው መስራት በሚችሉባቸው መሰረታዊ ጉዳዮች ዙሪያ የሀሳብ ልውውጥ አድርገው ከመግባባት ላይ ደርሰዋል። ወደ ኢኮኖሚው ስንመጣ በተለይ እስካሁን ያለውን የተጠናከረ ዲፕሎማሲያዊና ፖለቲካዊ ግንኙነት ተጨባጭ ወደሆኑ ኢኮኖሚያዊ ፋይዳዎች መቀየር እንደሚያስፈልግና ለዚህም የሚመለከታቸው የዘርፍ ሚኒስቴር መስሪያ ቤቶች በቀጣይ እየተገናኙ ዝርዝር ጉዳዮችን በማውጣት ለጋራ ተጠቃሚነት ለመስራት ከስምምነት የተደረሰበት ነው። የጠቅላይ ሚኒስትሩ ጉብኝትና የመሪዎቹ ውይይት የሀገራቱን ጠንካራ ወዳጅነት የሚያሳይ ነው ያሉት አምባሳደሩም ግንኙነቱን የበለጠ ለማጠናከርና የህዝብን የጋራ ተጠቃሚነት ለማረጋገጥ ከሁሉም ወገን ከፍተኛ የሆነ ፖለቲካዊ ፍላጎትና የጋራ አቋም እንደተንጸባረቀም ተናግሯል። ጉብኝቱ እጅግ ውጤታማ ነው። ቀደም ሲልም በቅርቡ በክብርት ፕሬዚዳንት በኩልም እንዲሁ በአልጄሪያ ጉብኝት ተካሂዷል። ይሄ እንግዲህ የሚያሳየው በአጠቃላይ የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር በከፍተኛ ደረጃ ፖለቲካዊ ፍላጎት መኖሩና ይሄ በኢትዮጵያ በአልጄሪያም በኩል የጋራ አመለካከት የያዙበት አቋም ስለሆነ በተጨባጭ የሁለቱ ሀገር ህዝቦች ተጠቃሚ የሚሆኑበት ጉብኝት ነው። የአልጄሪያው የውጭ ጉዳይ ሚኒስቴር ራምታኔ ላማምራ በበኩላቸው ፕሬዚዳንት ሳህለወርቅ ዘውዴም ቀደም ሲል በአልጄሪያ ጉብኝት ማድረጋቸውን በማስታወስ የጠቅላይ ሚኒስትሩ ጉብኝትም በሁለቱ ሀገሮች የትብብር ግንኙነት መጠናከር ጉልህ ሚና ያለው መሆኑን ተናግሯል። ሁለቱም ሀገራት የአፍሪካ ችግሮችን በአፍሪካዊ መፍትሄ እልባት እንዲያገኙ በአፍሪካ ህብረት የሚደረገውን ጥረት የሚደግፉ መሆናቸውንም ተናግሯል። Both countries are deeply committed to the African Union agenda for ሁለቱም ሀገራት የአፍሪካ ህብረት ለአፍሪካ ችግሮች አፍሪካዊ መፍትሄ ለሚለው አጀንዳ ቁርጠኛ አቋም አላቸው። ሁለቱም ሀገራት ኢንዱስትሪን ማስፋፋት ለእድገት ቁልፍ መንገድ መሆኑንም ያምናሉ። ስለዚህ ሁለቱም ሀገራትና መሪዎች ለአፍሪካ ልማት አዲስ አጋርነት ኔፓድ የአፍሪካ ሀገራት በዚህ ረገድ እንዲደጋገፉና እንዲተጋገዙ የሚለውን ሐሳብ ይደግፋሉ። የእርስ በርስ ንግድን ማጠናከር በተለይም የአፍሪካ ነጻ የንግድ ቀጠናን መርህ መሰረት ብዙ ድሎች አሉ። Trade, obviously, trade is an important factor, especially in the spirit and the framework of the Pan-African Free Trade Area. There is a variety of possibilities. አንድ ሉዓላዊ ሀገርና ህዝብ የተፈጥሮ ሀብቱን የማልማትና የመጠቀም መብት ያለው መሆኑንም ተናግሯል። በዚህም መሰረት የአፍሪካ ሀገራት መልካም ጉርብትና እንዲኖራቸውና ችግሮቻቸውንም በሰላማዊ መንገድ እንዲፈቱ አልጄሪያ ትደግፋለችም ነው ያሉት። There is a principle of sovereign equality of countries. የሉዓላዊ ሀገራት እኩልነት የሚባል መርህ አለ። ህዝቦች በተፈጥሮ ሀብታቸው ላይ ሉዓላዊ መብት አላቸው። ሌላኛው ታሳቢ የሚደረገው የአፍሪካ ሀገራት ጥሩ ጉርብትና እንዲኖራቸው ይጠበቃል። በሁሉም መንገድ ግጭቶችና አለመግባባቶችን ማስወገድና ችግሮችን ደግሞ በሰላማዊ መንገድ መፍታት ያስፈልጋል። አልጄሪያ ሁልጊዜም ቢሆን ችግሮችን በሰላም መንገድ መፍታትን የምትደግፍና በሁሉም አፍሪካ ሀገራት ዘንድ መልካም ጉርብትና እንዲኖርም ትፈልጋለች። To fulfill the potential of good neighborly relations between all African countries. ጠቅላይ ሚኒስትር ዶክተር አብይ አህመድ በአልጄሪያ ቆይታቸው በአልጀርስ የሰማዕታት መታሰቢያ ሙዚየምና ግዙፉን ሳይዳል የመድኃኒት ፋብሪካን ጎብኝተዋል።